شالوم የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ሰላምና ጸጋ ይብዛላችሁ። በአመት አንድ ጊዜ ተዘጋጅቶ የሚቀርብ የእናቶች ኮንፈረንስ በዚህ አመት ማለትም በ2017 ጥቅምት 16 ዕለተ ቅዳሜ 2017 ማለቴ ነው በአዲስ አበባ ክራይስት አርም ኢንተርናሽናል ቤተክርስቲያን ውስጥ በሚገርም ሁኔታ ተዘጋጅቷል። የእናቶች ፕሮግራም በክራይስት አርም ኢንተርናሽናል ቤተክርስቲያን ውስጥ ሲዘጋጅ ይሄ አራተኛ ዙር ነው። የተወደዳችሁ የኢትዮጵያ እናቶች ከፊታችን ጥቅምት 16 ዕለተ ቅዳሜ 2017 በአዲስ አበባ አጥቢያ በተዘጋጀው በዚህ ድንቅ ፕሮግራም በአካል ተገኝታችሁ የእግዚአብሔርን ጸጋ እንድትካፈሉ ሁላችሁም ተጋብዛችኋል። ላለፉት 3 ዓመታት ብዙ እናቶች ከበሽታ የተፈወሱበት ከአጋንንታዊ ስርዓት የተፈቱበት የእግዚአብሔርን ጸጋ የተካፈሉበትና ታላቅ ደስታ ተካፍሎ የተመለሱበት የሚገርም ጊዜ ነበር። በአራተኛ ዙር ተገኝታችሁ የእግዚአብሔርን በረከት ለመካፈል የምትፈልጉ የተወደዳችሁ እናቶች ከዚህ ሰዓት ጀምሮ በዚህ ስክሪን በምትመለከቱት ስልክ ቁጥር ደውላችሁ መመስገብ የምትችሉ መሆኑን ለመግለጽ ወዳለሁኝ። ይህ ልዩ የእናቶች ፕሮግራም በመስገባ እንድካሄድ ያደረግንበት ዋናው ምክንያት አዳራሹ በሚችለው ልክ ሰዎች ተገኝቶ ያለምንም መንገላታትና ያለምንም መቸገር የጌታን ጸጋ እንድካፈሉ ለማድረግ ከመሰብ አንጻር ነው። ከዚህ በፊት በነበረው ልምድ በጣም ኦቨር የሆነ ህዝብ በመምጣቱ ምክንያት አንዳንድ እናቶች ቦታ አጥቶ የተቸገሩበት ሁኔታ ስላለ በዚህኛው ዙር ግን አዳራሻችን እስከሚችልበት ድረስ እንመዘግባለን። ቦታው ሲሞላ የምናቋርጥ ይሆናል። በኢትዮጵያ በተለያዩ ክልሎችና ከኢትዮጵያ ውጭ የምትገኙ የተወደዳችሁ የእግዚአብሔር ቤተሰቦች እናቶቼ ከዚህ ሰዓት ጀምሮ በዚህ ስክሪን በምትመለከቱት ስልክ ቁጥር አሁኑኑ ደውላችሁ መመስገብ ትችላላችሁ። ምናልባት የቢሮ ስልክ ቢዚ ሊሆን ስለሚችል ደጋግማችሁ በመደወል መመስገብ የምትችሉ መሆኑን ለመግለጽ ወዳለሁኝ። ላለፉት 3 ዓመታት በእናቶች ኮንፈረንስ በጣም ትልልቅ ነገሮችን ተመልክተናል። በዚህኛው ደግሞ በአራተኛው ዙር ከዚህ ሁሉ የሚበልጥ ነገር እንደሚሆን ከጌታ ሰምቻለሁ። በኢትዮጵያና ከኢትዮጵያ ውጭ የምትገኙ የተወደዳችሁ የኢትዮጵያ እናቶች ከዚህ ሰዓት ጀምሮ በዚህ ፕሮግራም ለመገኘት ዝግጅታችሁን እንድታጠናቅቁ ከወዲሁ ለማሳሰብ ወዳለሁኝ። ለእናቶች በተዘጋጀው በዚህ ልዩ ፕሮግራም የተለያዩ ፕሮግራሞች የሚከናወኑ ሲሆን የመጀመሪያው የእግዚአብሔር ወንጌል በኃይልና በስልጣን ይሰበካል። እንዲሁም ለመንፈስ ቅዱስ ኃይል ይጸለያል። በአጋንንታዊ ስርዓት ለታሰሩት ነፃ ማውጣት ይሆናል። የተወደዳችሁ እናቶች ከፊታችን ጥቅምት 16 2017 በእናቶች ኮንፈረንስ መቅረት እንደማይቻል በመናገር ጓደኞቻችሁና በሰቦቻችሁን በመጋበዝ በዚህ ፕሮግራም እንድትገኙ ይሁን። ልጃችሁ ነብዩ ዩጩፋ ነኝ ከክራይስት አርም ኢንተርናሽናል ቤተክርስቲያን። እግዚአብሔር ሰላምና ጸጋ ከሁላችሁም ጋር ይሁን። ሻሎም።